ከዚህ በፊት ኮሚኒቲያችን በጣም አስቸጋሪ ውስጥ ነበር ወራጅ ውሃ ነበር የሚጠጡት ከዛ በኋላ አንድ ፓምፕ ይጠቀማል ነበር አንድ ፓምፑ በጣም አስቸጋሪ ነበር ብዙ ጉልበት የሚፈልግም ነበር ስለሆነም ህፃናቶች እንደፈለጉት መጠጣት አይችሉም ነበር ጤና ጣቢያ ስንመጣ ወላዶችም ያው ታጥበው ይሄዱም ቢሆንና ምን መጣ እኛም ህፃን ዘ ስንመጣ ታማዛ አካባቢ ወርቃሉ ካኔና ሲወስዱ ውሃ ያገኙ ዙሮ መታመም እንዲ የቀጠለ ያለ ወደ ጄኔሬተር መጥቶ ነበር በጄኔሬተር በጣም ስቃይ ነበር ብዙ ወጪ እኛን ይጠይቃል ነዳጅ ሲገኝ ውሃ አለ ይጣጣሉ እሱ ነው ንጹህ ውሃ ያገኛሉ ማለት ነው ነዳጅ ደግሞ ሲጣፋ ውሃ የለም ከወጪው ዲነናል በየቀኑ ያጣን ከመጨናነቅም አርፈናል በሶላር የምንጠቀመው ውሃ ኃይል አይፈልግም እና ህፃናቶች እንደፈለጉት ይጠቀሙታል የግል ንጽህናችንን እንጠብቃለን ትምህርት ቤትም ውሃ ፍለጋ ስለማንሄድ በሰዓት እንገኛለን ህዝቡ በአቅራቢያው ንጹህ የመጠጥ ውሃ ሊያገኝ ይችላል ጉያ ከና ተቆ በደንብ ጉያ ከና ተቆ ደማቹ ተቀብዲ ቢይቲ bishaan soolaaraa kun waradaa lama ka tajaajiloo waradaan biraas irra darbeet asii fayyadamaa jira ኦፕሬሽኑን በጣም ቀላል ነው አንድ ኦፕሬተር ብቻ ነው የሰለጠነው እሱ በቀላሉ ሶላሩን ማስነሳትና ማቆም ነው የሚሰራው በፀሐይ ብቻ ስለሚሰራ ህዝቡ በሚያገኘው ገንዘብ እንዲቆጥብ ረድቶታል ማለት ነው ከዚህ ጋር ተያይዞ ወርልድ ቪዥን ኢትዮጵያ በተለይ ባንዳንድ የገጠር መጠጥ ውሃ ተቋማት ላይ መልካም የሆኑ ስራዎችን ሰርቶ ለሞዴል የሚሆኑ ሙከራ የሚሆኑ በተጨባጭም ውጤቱን ያያየን ያለ ነው መንግስት ከሚሰራው ጎን ለጎን ተነካካ ምንድነው አንደኛ ዙሪያው በደንብ ታጥሯል ለስርቆትና ለተለያዩ ነገሮች እንዳይጋለጡ እንዳይሰበር በእሳት እንዳይጎዳ ዘበኛ ቤት ተሰርቶ ዘበኛው 24 ሰዓት እዛው ስለሚያሳልፈው በጋበሙን በሰዓት አቧራው በሶላሩ ሰርፌስ ላይ በሚያርፍበት ጊዜ ኃይሉን ሊቀንስ ስለሚችል በየ15 ቀኑ እናስጠርጋለን በወርልድ ቪዥን ብቻ የሚሰራ በርግ ስራ አይደለም እኛም እንደ መንግስት በዚህ ዙሪያ ላይ ትኩረት አድርገን አሁን የተጀመሩ ምርጥ ተሞክሮቹን በሌሎችም የመጠጥ ውሃ ተቋማት ላይ በማምጣት በኢነርጂ አቅርቦት ምክንያት የተቋረጡ የገጠር መጠጥ ውሃ ተቋማትን በሚቀጥሉት ለ3 አመታት ሙሉ በሙሉ በዚህ የኃይል አቅርቦት እንዲያገኙ በማድረግ ይሄንን ስራ ማሳደግ የሚቻልበት መንገድ ቢፈጠር የሚል ነው ሶላር አንዱ ኢንቫይሮንመንታሊ ፍሬንድሊ የሆነ ቴክኖሎጂ ነው እሱን ፕሮሞት ማድረግም ከስትራቴጂያችን አንዱ አካል ነው ያስባለሁ ብዙዎቹ ወደዚህ የቴክኖሎጂ ሶሉሽን ቢመጡ መልካም ነው ብለን እናስባለን ይሄንን በመጠቀም ሁላችንም አብረን ከሰራን እንደ ሀገር ያስቀመጥናቸውን ታሪኮች በቀላሉ አቺቭ ማድረግ እንችላለን ብለን እናስባለን